ዜና መጽሔታችን አሁንም እንደቀጠለ ነው ተመልካቾቻችን። አሁን ደግሞ በትንታኔ ወደምንመለከታቸው ጉዳዮቻችን እናልፋለን። በክልሉ የተፈጠረው የተራዘመ ግጭት የክልሉን ህዝብ ማህበራዊና ኢኮኖሚያዊ መስተጋብሮችን አስተጓጉሏል፣ ሰብአዊ ጉዳቶችንም እያስከተለ ይገኛል። ችግሩ በውይይት እንዲፈታ የሰላም ካውንስል ተቋቁሞ ጥረቶችን እያደረገ ይገኛል። ክልሉ ከግጭት አዙሪት እንዲወጣና ዘላቂ ሰላም እንዲሰፍን ሁሉም ተፋላሚ ኃይሎች የቀረበውን የድርድር ጥሪ ለህዝባቸው ሲሉ እንዲቀበሉም ህዝቡ ጥሪ እያቀረበ ነው። ዘላቂ ሰላም ለማስፈን የሚደረገው ጥረትም የሁሉንም አካላት ድርሻ ያሻል ተብሏል። ካሳሁን መንጌ በትንታኔ ተመልክቶታል። የኢትዮጵያ ቀደምትና ገናና ታሪክ እንደ ጠዋት ጤዛ ታይቶ የጠፋበት በርካታ ምክንያቶች ቢኖሩትም ትልቁን ድርሻ የሚወስደው ግን የእርስ በርስ ግጭትና ጦርነት መሆኑን በርካቶች ይስማሙበታል። ባለፉት ጥቂት ዓመታት የተፈጠረው የፖለቲካ አለመረጋጋትም ሀገሪቱን ለእርስ በርስ ግጭት ዳርጓታል። በተለያዩ ስፍራዎች የተከሰቱ ግጭቶች በሺዎች የሚቆጠሩ ዜጎች እንዲሞቱ፣ ከቀያቸው እንዲፈናቀሉ፣ እንዲሁም ሀብት ንብረታቸው እንዲወድም አድርጓል። በቅርቡ የተካሄደው በሰሜኑ የሀገሪቱ ክፍል የነበረው ግጭትም የቅርብ ጊዜ ትውስታ ነው። አሁንም ከግጭት አዙሪት ያልወጣችው ኢትዮጵያ በአማራ ክልል በተፈጠረው ግጭት በርካታ ሰብአዊና ቁሳዊ ውድመት ደርሷል። አንድ ዓመት የተጠጋ ጊዜ ያስቆጠረው ግጭቱ በሂደቱ ማህበራዊና ኢኮኖሚያዊ ምስቅልቅሎችን እያደረሰ ይገኛል። ችግሩን በሰላማዊ መንገድ ለመፍታት ህዝብን የማወያየትና የታጠቁ ኃይሎችን በሰላማዊ መንገድ ወደ ማህበረሰቡ እንዲቀላቀሉ ጥረቶች ቢደረጉም ከችግሩ ግን መውጣት አልተቻለም። በመሆኑም በቅርቡ በክልሉ በተለያዩ አካባቢዎች ህዝባዊ የሰላም ኮንፈረንሶች ተካሂደው ችግሩን በውይይትና በድርድር መፍታት እንደሚገባ ታምኖበት ለድርድር የሚያመቻች የሰላም ካውንስል ተቋቁሞ ወደ ስራ ገብቷል። የተቋቋመው የሰላም ካውንስል በመንግስትና በታጠቁ ኃይሎች የተመረጠ ሳይሆን በገለልተኝነት የተቋቋመና ሁለቱንም ተፋላሚ ኃይሎች ለድርድር እንዲቀርቡ ያመቻቻል እንጂ የማደራደርነት ሚና የለውም። ካውንስሉ ድርድሩ እንዲካሄድና በክልሉ ዘላቂ ሰላም እንዲሰፍንም የተለያዩ ጥረቶችን እያደረገ ይገኛል። ቅድመ ሁኔታ በሌለበት ሁኔታ ወንድሞቻችን ወደ ድርድር የሚመጡበትን ግፊት እየፈጠርን እንገኛለን። በአደረጃጀት ፈጥረው በአደረጃጀታቸውም አንድ ሆነው አንድ ድምፅ እንዲያሰሙን አሁንም ጥሪያችንን ደጋግመን ነው የምናሰማው። የሰላም ካውንስሉ ያቀረበው የድርድር ጥሪ እውን እንዲሆንና ዘላቂ ሰላም እንዲሰፍን የተለያዩ የህብረተሰብ ክፍሎችና የፖለቲካ ድርጅቶች ድጋፍ ለውጤታማነቱ አስተዋጽኦ የጎላ ነው። እንደ ሃይማኖት አባት አጠቃላይ ሰው ይሞት አንልም። እኛ በምንም ይሁን በምንም ሰው እንዲሞት ሰው እንዲገደል አንፈልግም። ከመከላከያም ሰው እንዲሞት አንፈልግም። ከፋኖ ኃይልም ሰው እንዲሞት አንፈልግም። አጠቃላይ ሌባም ቢሆን እንዲማር ነው የምፈልገው። ሌባም ራሱ ተምሮ ይመለሳል ብለን ነው የምናስብ እንጂ እንዲሞት አንፈልግም። ስለዚህ እኛን ሰሚ ካገኘን ተከትለን በዱር በገደልም ብለን የሚሰማን ካገኘን ሁሉም ወደ ሰላም እንዲመጣ ለማድረግ ዝግጁ ነን። የተጣሉትን ህዝቦች አስማሙ አስታርቁ ነው የሚለው። ለዚህ ግን ዋናው ትልቁ ሚና መጫወት ያለበት የሀገር ሽማግሌና የሃይማኖት አባቶች መሆን አለባቸው። የምን አገባኝ አይነት ስሜት የምናንጸባርቀውን አደጋ ነው የሚሆነው። ስለዚህ ሰላሙን ልናመጣ የምችለው እኛና እኛ ነን ከህዝባችን ጋር ሆነ። ስለዚህ ህዝባችን የነቃ ተሳትፎ አድርጎ ሰላም ካውንስሉ ላይ ችግሮች ተፈጥረዋል፣ እነኛን ችግሮች በመነጋገር መቻቻል አለብን። ስለዚህ እኛ በተቻለ መጠን አቅም በፈቀደ መጠን አማራጭም ስለሌለ ለሰላሙ ከፍተኛ ጥረት ማድረግ አለብን። የፖለቲካ ፓርቲዎችም ያሉን አባሎቻችን፣ ደጋፊዎቻችን፣ ሁሉም ፓርቲ በሚባል ደረጃ ይብዛ የሚነስም የራሱ የሆነ አባል አለው፣ የራሱ የሆነ ደጋፊ አለው። ስለዚህ ደጋፊውን አባሉን ለሰላም እንዲዘምር፣ ሰላም እንዲመጣ አስተዋጽኦ እንዲያደርግ፣ ቆም ብሎ እንዲያስተውል፣ መቻቻልን እንዲያበዛ ጥረት ማድረግ መቻል አለብን። ከትናንት በመማር ግጭቶች እያደረሱ ያለውን ጉዳት ቆም ብሎ በማሰብ ችግሮችን በሰለጠነ አካሄድ መፍታት እንደሚገባም ምሁራን ያነሳሉ። ወንድም ወንድሙን ገድሎ ምን ይጠቀማል? አንደኛ ጉልበቱን ይቀንሳል፣ ለውጭ ጠላት መንገድ ይከፍታል፣ ብዙ ችግሮች ያስከትላል ማለት ነው። እስከዛሬ ድረስ የነጻነት ማማነን የምንለውን ነገር ነገ ተነገ ወዲያ ልናጣው ነው ብለን የሚያሰጋ ሁኔታ ውስጥ ነው ያለ ነው። አማራጭ ማየት ነው የሚያስፈልገው። ለአማራጩ ያው ቁጭ ብሎ መወያየት ነው። የአማራውም አካባቢ የኦሮሞውም አካባቢ ቢሆን ህዝቡ አልቆ ድሃ ሆነን ድርድሩ የማይቀር አይነት ይሆናል እና ብዙ ሳንጎዳ በስርዓቱ እልሃችንን አምቀን ወደ ውይይቱ መምጣቱ የግድ ይሆናል ብዬ ነው የምገምተው። ከቀጠለ ግን ጉዳቱ የሁላችንም ነው። ምንም እንኳ የሰላም ካውንስሉ ያቀረበው የድርድር ጥሪ በፌዴራል መንግስት በኩል ሙሉ በሙሉ ተቀባይነቱን የሚያረጋግጡ ምላሾች ባይሰጡም የክልሉ መንግስት ግን ችግሮችን በድርድር ለመፍታትና ዘላቂ ሰላም ለማስፈን ዝግጁነቱን ገልጿል። አሁን በአማራ ክልል የተፈጠረውን ግጭት ከመፈጠሩ በፊትም እንደተፈጠረም አሁንም ባለበት ደረጃ በሰላማዊ መንገድ መፍታት ይፈልጋል።
የበለጠ ክልሉ ሳይጎዳ የበለጠ ማህበረሰብ ሳይጎዳ ማድረግ ጥቅም አለው። ይሄን በጽናት ነው የምናምንበት፣ በትልቁ ነው የምናምንበት። እኛ ዛሬም ነገም በራችን ለሰላም አማራጭ ክፍት ነው። በክልሉ አሁንም የቀጠለው ግጭት ቆሞ የሰላም አየር እንዲነፍስ ሁለቱ ወገኖች ችግሮችን ቁጭ ብለው በድርድር እንዲፈቱ ሁሉም አካል ርብርብ ሊያደርግ እንደሚገባም ጥሪ ቀርቧል። ህዝቡ የደም እንባ እያለቀሰ ስለሆነ ይህንን ለቅሶ በፋኖች በኩልም በመንግስት በኩልም ቢታበስለት። ዛሬ ስለ መኖር አለመኖር ነው እኛ የምናነሳው እንጂ ስለ ልማት ስለ እድገት አይደለም የምናነሳው። እየተጎዳ ያለውን እያለቀሰ ያለውን ህዝብ ያላዩ ወገኖች ችግሩ በጦርነት ነው የሚፈታ፣ በኃይል ነው የሚፈታ የሚል ቋንቋ አንግበው ሲመጡ ይሄ በጣም በእውነቱ ከስብና ውጪ ነው ብለን ነው የምናስበውና ሰውኛ አስተሳሰብ ይኑረን። ለህዝብ ካዘነ ለህዝብ ከተቆረቆርነ ይህን ችግር ለመፍታት ብቸኛው መንገድ ድርድር ነው ብለን እንነሳ። ድርድሩ እንዲከናወን የበኩላችን ጥረት እናድርግ።